ምን መልእክት እንደቢተው ለማወቅ ፍላጎት ስላደረብኝ አንዳንዶቹ የጻፉትን እንዲያሳዩኝ ጠይቄያቸው ነበር። ምናልባት አደጋ ደርሶብኝ የሞትኩ እንደሆነ ያለኝ ጥሬ ገንዘብ በሙሉ ለቀይ ኮከብ ዘመቻ እንዲሰጥልኝ እጠይቃለሁ የሚሉ መልእክቶች ብዙ ነበሩ። አሳልፈው የሚሰጡት ውድ ህይወታቸው አልበቃ ብሏቸው ይሆን በማለት ተገረምኩ። ለሚስት፣ ለልጅ፣ ለወንድም ይሆን በማለት ተገረምኩ። ለሚስት፣ ለልጅ፣ ለወንድም፣ ለእህት፣ ለአባት ወይም ለዘመድ የተጻፉ ደብዳቤዎች ጥቂት አልነበሩ። አንዳንዶቹ ስለ ጉዟቸውና አሁን ስለሚጠብቃቸው ተልእኮ ነበር የጻፉት እና አብዛኛዎቹ ደብዳቤዎች ከዚህ በኋላ የሚሆነውን ሌላ ጊዜ ጽፋለሁ፣ ስለ እኔ አታስቡ፣ ደህና ነኝ፣ ለምንድን ነው የማትጽፉልኝ? እኔ ከአንቺ ወይም ከአንተ ናፍቆት በስተቀር ሌላ ሐሳብ የለኝም በሚሉ አረፍተ ነገሮች የተደመደሙ ነበሩ። ከዚህም ባሻገር ናቅፋ ደርሰናል፣ እንዳያያዛችን ከሆነ ይህ ጦርነት ጊዜ የሚፈጅ አይመስልም፣ በቅርብ ቀን እመጣለሁ፣ እስከዚያ ድረስ ገንዘብ ካለ ላኪ ወይም ላክ፣ ሬዲዮና ቴፕ ሪከርደር፣ አልጌናና አፋበት በርካሽ ዋጋ ይገኛል ካሉ በኋላ ሲመልሱ ምን ለማድረግ እንዳሰቡ በዝርዝር የጻፉ ሰዎችም ነበሩ። አንዱ ባጠራቀመው ገንዘብ ያችኑ ማሳ እንዴት እንደሚያለማና ያችን ጎጆ እንዴት እንደሚያቃና ይጽፋል። ሌላው በችግር ምክንያት ያቋረጠውን ትምህርት እንዴት አድርጎ እንደሚቀጥልና ምን ደረጃ ድረስ ለመማር እንደሚፈልግ ያትታል። ከጦር ሜዳ አያሌ ጠቃሚ ትምህርት አግኝቻለሁ፣ ተለውጫለሁ። ከእንግዲህ እንዳለፈው ጊዜ ተመልሼ የምቀብጥ አይመስለኝም። መጠጥ የሚባል ነገር ትቻለሁ። እንደ ድሮ በትንሹም በትልቁም ነገር አልናደድም። ጦር ሜዳ ያሰክናል። ውዴ ሙች ቅናትም ትቻለሁ። አሁን የምቀናው በሕይወት ብቻ ነው። አሁን የምመኘው ነገር ቢኖር ደስታና ተድላ የሰፈነበት የሰከነና የቀዘቀዘ ኑሮ መኖር ብቻ ነው። ወደፊት የምንኖረው ኑሮ ይታየኛል። ልጄን ሳሚልኝ። ስመለስ የበደልኳችሁን በደል ሁሉ ድርብ አድርጌ ክሳለሁ በማለት የጻፉ ሌሎችም ነበሩ። አዎ፣ በሰው ልብ ተስፋ ምንጊዜም አይሞት። ሕይወት ካለች ተስፋ ምንጊዜም ይኖራል። በማደርገው መራራ ትግል ወድቄያለሁ። ለድል በሚደረገው ትግል ተሰውቻለሁ። ናቅፋ የኔ መቃብር የአብዮቴ አምባ ትሆናለች። ሞት አይቀርምና የሚሞቱበትን ቦታና ሁኔታ መርጦ መሞት ታላቅ እድል ነው። ግን ናቅፋን አደራ፣ እኔ የታሪክ ሰው አይደለሁም፣ ተራ ወታደር ነኝ። ግን ለኢትዮጵያችን ህልውና ኤርትራን ወሳኝ ናት ሲሉ ሰምቻለሁ። ለኢትዮጵያ ህልውና ተሰውቻለሁ። ከሕይወቴ በቀር ለአገሬ የማበረክተው ሌላ ውድ ነገር የለኝም። ወገኔ፣ ከኢትዮጵያ ህልውና ሌላ አደራ የለኝም። አደራህን በኤርትራ ምድር የተከሰከሰው አጥንቴ በቁጣ እንዳይጮህ አደራ፣ አደራ፣ ወዘተ የሚሉ መልእክቶች ነበሩ። የሚገርመው ነገር እኔ የማስተላልፈው መልእክት አልነበረኝ፣ ጨርሶም አላሰብኩበትም ነበር። ስለ ሞት አስቤ አላውቅም። የሙያዬ ባህሪ ያለምንም ስጋትና ጭንቀት በማያቋርጥ አሁን ሁኔታ ውስጥ የመኖር ልማድ አሳድሮብኛል። ስለ ወደፊቱ ለምን ይታሰባል? ትኩስ ዜና፣ ትኩስ ሕይወት። ሞት ለእኔ ምንም አልነበረም፣ ሆኖም አያውቅም። ትኩስ ዜና ከማጣት አበቦችን ካለማየትና የቆንጆ ሴት እጅን ለመንካት ካለመቻል የበለጠ ስቃይና መለየት ምን ይኖራል? ሞት ትርጉም ሰጥቶኝ አያውቅም። ምናልባት ዕድሜ ስላልተጫነኝ ይሆናል። ሞት ሲቃረብ ሐሳቤ ምናልባት ሳይለወጥ አይቀርም፣ አላውቅም። አሁን ግን ሞት ሩቅ ሆኖ ነው የሚታየኝ። ምን የሚያሰጋ ነገር አለ? ከሞትክ ሁለት ነገር ብቻ ያሰጋሃል፤ መንግሥተ ሰማያት ትገባለህ ወይም ገሃነም ትወርዳለህ። እንዲህ ያለ ነገር ካለ ማለቴ ነው። መንግሥተ ሰማያት ከገባህ ምንም የሚያሰጋህ ነገር የለም። ገሃነምም ከወረድክ የሚያሰጋህ ነገር የለም። ከጓደኞችህ ጋር እጅ ለእጅ ስትጨባበጥ ለስጋት ጊዜ አይኖርህም የሚል ጥቅስ የት እንዳነበብኩ ቦታው ጠፋኝ። ከከፍተኛ ነጥብ 1702 ሌላ የሚያሰጋኝ ነገር አልነበረም። እሱም ቢሆን ምን ያሰጋል? ይያዛል ወይም አይያዝም? ይልቅ ጭንቀቴ ዜናውን እንዴት አድርጌ እንደማስተላልፍ ነበር። ጭንቀቴ ምንድን ነው?
ዜናውም ቢሆን ይተላለፋል ወይም አይተላለፍም ነገ ምን ትርጉም አለው? ሰው ለምን ይጨነቃል? እውን ነገር አሁን ብቻ ነው። አሁን አለው ደህና ነኝ እተነፍሳለሁ ውብ ኮከቦች ቆጥራለሁ ይበቃል። አሁን አለ ወይም የለም ጭንቀቱ ምንድነው? ሌሊት ሁለት ጊዜ በእንቅልፍ ልቤ ቃዥቼ በመባነን ነቅቼ ነበር። ሁለቱንም ጊዜ ላባ ስምጦኝ ነበር። አንድ ጥይት በሄድኩበት እየተከተለች ታባርረኛለች። እንዳትመታኝ ሮጣለሁ። ላመልጣት አልችልም ትደርስብኛለች። ገደል አፋፍ ላይ ደርሳለሁ መሄጃ የለኝም እና ጥይቷ እየተወረወረች ትመጣብኛለች። ባንኜ ነቃለሁ። በሁለተኛ ጊዜ ደግሞ ከፍታ ነጥብ 1702 ላይ ይወጣን ይመስለኛል። ጠላት የለም። ተራራው እንደ ሰው ልብ ሲመታ ይሰማኛል። ቆይቶ የተራራው ትርታ አደንጓሪ ይሆናል። ልቤ አብሮ ይሸበራል። ነፍሴ ተጨንቃለች። ተራራው ተጠምዶ እንደቆየ ቦምብ ድንገት ይፈነዳል። ዓለም ይደበላለቃል። ምጽአት ይሆናል። ጠርብ ድንጋዮች ሰማዩን ያለብሱታል። እንደገና እያላበኝ ነቃለሁ። ልክ በአስር ሰዓት ከመሰብሰቢያ ወረዳችን ከከፍታ ነጥብ 492 ተነቃነቅን። ቲክሲ ላይ ቶሎ ይነጋል። ሮራ ጸሊም ላይ የነጋ ፀሐይ በሙሉ ድምቀቷና ውበቷ ስትወጣ ማየት እጅግ ያስደንቃል። ተፈጥሮ ውብ የነጋ ትርኢት የምታሳይበት ቦታ ነው። ለመጀመሪያ ጊዜ ከፍታ ነጥብ 1702ን ከሩቅ አየሁ። የአካባቢው ትልቁ ተራራ ባይሆንም ከሌሎቹ ይልቅ ግርማ ሞገስ ተጎናጽፎ ታየኝ። ቀጥ ብሎ ከምድር ወደ ሰማይ የተወረወረ ሹል ተራራ ነው። የመቶ አለቃ ጋሻ ጠና ነበር ተራራውን ያመለከተኝ። የቀይ ሙት ጦር አባሎች በሙሉ አንጋጠው ተራራውን በአድናቆት ይመለከቱ ነበር። ፊታቸው ያበራል። ያውና የመጨረሻ ግባቸው። የልባቸውን ትርታ የሰማው መሰለኝ። እንደ እውነቱ ከሆነ ግን የራሴን የልብ ትርታ ነበር የማዳምጠው። ኮሎኔል ታሪኩ ወደ እኔ ሲመጣ አየሁት። አረማመዱ ሁሉ ፈጣንና ቀልጣፋ ሆኗል። አዲስ ዩኒፎርም ለብሷል። ተርብ መስሏል። ዛሬ አምሮብሃል አልኩት። የክት ልብሴን ነው ብሎኝ ከሩቅ የሚታየውን ተራራ በአይኖቹ ሲቃኝ ከቆየ በኋላ ቆንጆ ተራራ ነው። መቃብሬ እዚያ ላይ ቢሆን አይከፋኝም። ለሰማይ ቅርብ ነው አይመስልህም? አለኝ። እኔ ስለ መቃብሬ አዲስ አበባን ነው የምመርጠው። ብዙ አበባዎች ያሉበት ቦታ ይሻለኛል። እኛ ይህን ተራራ መርጠናል። የሚሞትበትን ቦታ ማንም ሊመርጥ አይችልም፣ ጀግኖችም ቢሆኑ አልኩት። ደርሰናል እንግዲህ ብሎኝ ጦሩን ተከትለን ወደ ውጊያ ወረዳው እንዴት እንደምንሄድ አስረዳኝ። ከጦሩ ኋላ መሆን ነበረብን። የሕክምና ጓድ ኃላፊ የሆነ አንድ የአስር አለቃ በባልደረባነት ተሰጠን። ማንኛውንም መመሪያና ትዕዛዝ መቀበልም ያለብን ከሱ ነበር። ወደ ከፍተኛ ነጥብ 1702 የሚወስደው መጠጊያ መንገድ ሁሉ በፈንጅ ታጥሯል እና ከፍተኛ ጥንቃቄ ማድረግ ያስፈልጋል። አለዚያ በፈንጂ ድንገት ወደ ሰማይ ጉነን እንደምንቀር የታወቀ ነገር ነበር። አይዞ፣ ስለ እኛ አታስብ አልኩት። እንድትሞቱ አልፈልግም። የወሬ ስንቅ ይዛችሁ ብትመለሱ ይሻላል። ንገረኝ ታሪኩ፣ በሞቴ ስለ ሞት አስበህ ታውቃል? አልኩት። ከብረት ቆቡ ውስጥ ወጥቶ የተንጠለጠለውን ረጅም ጠጉሩን መዞ እየገመደ ወታደር በጦር ሜዳ ስለ ሞት አያስብም። እንዴት? የቀበሮ ጉድጓድ ስንቆፍርና በደረት ስንሳብ ስንፏቀቅ፣ በቀበሮ ጉድጓዳችን ውስጥ ሆነን ሲያልበንና ስንሰጋ፣ ስናጠቃና ስናፈገፍግ ስለ ሞት ለማሰብ ጊዜ የለንም። እንዴት ልበልህ? ጠላት ነው ሁልጊዜ የሚሞተው፣ አንተ አይደለም ካለ በኋላ በሐሳብ ተውጦ ቆይና ይልቅ ሕይወት ነው የሚያሳስበው ሞት አይደለም ብሎ የእጅ ሰዓቱን ተመለከተና ውጊያው የሚጀመርበት ጊዜ ተቃርቧል። አደራችሁን ተጠንቀቁ። ቻው፣ ከፍታ ነጥብ 1702 ላይ እንገናኛለን በማለት በጣቶቹ የድል ምልክት አሳየኝና ትንሽ ከሄደ በኋላ ተመልሶ መጣ። አተኩሮ ተመለከተኝ። አንድ ነገር ሊነግረኝ ነው ብዬ ስጠብቅ ሐሳቡን ለወጠና ምንም ሳይለኝ ዝም ብሎ ተመልሶ ሄደ። ምን ሊነግረኝ ፈልጎ ይሆን? ሆዴን ቆረጠኝ። ከዝቅተኛ መሬት በመጀመር ቀጥተኛ ግድለት ያለውን ተረተር በግራ በኩል ይዘን ወደ ግባችን እንድጠጋ ጀመር። አካሄዳችን ስንዝር በስንዝር ነበር። ጊዜ ራሱ ድንገት ቀጥ ብሎ የቀረ መሰለኝ። ተራራው፣ ተረተሩ፣ ሸለቆና ግድለቱ እንደ መቃብር ጸጥ ብሏል።
የዓለም ልብ ትርታ ድንገት ቀጥ ብሎ ህይወት ለዘላለም አሸልባ ይቀርጫል ሆኖ ነበር የሚሰማው። የሰፈነው ጸጥታ ከባድ ውጥረትና ጭንቀት ሰው ላይ ያሳድራል፣ ስጋት ይፈጥራል፣ ያስጨንቃል። የ17ኛ ክፍለ ጦር አካል የሆኑት 19ኛና 11ኛ ብርጌዶች ስርጡን ይዘው ከቀይምቡት ሻለቃ ጦር ግራና ቀኝ ተሰልፈዋል። ሁለቱም ብርጌዶች ቀደም ብለው በውጊያ ወረዳው በመገኘት መሽገዋል። ሁሉም ከቀበሮ ጉድጓዳቸው ውስጥ ሆነው ይታያሉ። ሙቀቱ አይጣል 38 ዲግሪ ሴንቲግሬድ ደርሷል። ኮሎኔል ታሪኮ የተናገረው ሐቅ በመጠኑም ቢሆን ተከሰተልኝ። ጦርነት ሲባል ሁል ጊዜ የጨበጣ ውጊያ ማለት አይደለም። በአብዛኛው ከቀበሮ ጉድጓድ ውስጥ ሆኖ የጠላትን ተኩስ ውርጅብኝ እያዳመጡ ላብ የመድፈቅ፣ በስጋት የመጨነቅ፣ በደረት እንደ ድመት የመሳብ፣ የመንፏቀቅ፣ ወሳኝ ሰዓት ስትደርስ የማጥቃት፣ ቦታ የመያዝ ካልሆነም የማፈግፈግ ተግባር ነው። ጦርነት እንደ ዳማ ጨዋታ ነው። ግራና ቀኝ ጎንህንና ጀርባህን እየጠበክና የጠላትን ደካማ ጎን እያየህ እንደ ሁኔታው ታጠቃለህ ወይም ታፈገፍጋለህ። የጠላት ተኩስና ኃይል ከበረታብህ ታፈገፍጋለህ። ከተከበብክና መውጫ ካጣ እጅህን ትሰጣለህ። የጦርነት ጨዋታ ደንብ እንዲሁ ቢሆንም አብዛኛውን ጊዜ ደንቡ በተግባር አይውልም። የጠላት ተኩስ ምን ቢበዛ፣ ኃይሉ ምን ቢጠናከርና ከበባው ምን ፍጹም ቢሆን ሰዎች አብዛኛውን ጊዜ እስከ መጨረሻው ሰው ድረስ ይዋጋሉ። በጦር ሜዳ ሎጂክ አይሰራም። የተረፉት ጀግኖች ይሆናሉ፣ የሞቱትስ? ክብር ለሙታን። በእውነት ጦርነት አስቀያሚ ነው፣ ያስጠላል። ግን የሰው ልጅ ያለ ጦርነት የኖረበት ጊዜ የለም። የሰው ልጅ ታሪክ የጦርነት ታሪክ ነው። የሰው ልጅ ያለ ጦርነት የሚኖርበት ጊዜ ይመጣ ይሆን? ምኞት ነው። የጦርነትን ጥፋት በሰው ልጆች ላይ የሚጋብዙ ሰይጣናዊ ኃይሎች እስካሉ ድረስ ምን ተስፋ ይኖራል? በየተራራውና በየተረተሩ ሰፍኖ የቆየው ከባድ ጸጥታ ድንገት ተናግቶ ምድር ቀውጢ በመሆን መድፎች ያጓሩ፣ የስታሊን ኦርጋኖች ተራራውንና ተረተሩን ያናግሩ፣ መትረየሶች ይንፈቀፈቁ፣ ክላሽኖች በየጎራው ይንጣጡ ጀመር። በአንድ ጊዜ ድብልቅልቁ ወጣ። አየሩ በፈንጅ ጢስና በጥይት ባሩድ ሽታ ተበክሏል። ተዋጊ አውሮፕላኖች እንደ ቀስት ከሰማይ ወደ መሬት እየተወረወሩ አስበርጋጊና አስፈሪ ድምፅ ሲያሰሙ ከቆዩ በኋላ ከፍታ ነጥብ 1702 ካርታ ቁጥር 5044 ላይ የቦምብ ዝናብ ያዘንቡ ጀመር። የወገን ከባድ መሳሪያ ከግራና ከቀኝ ያለማቋረጥ ያጓራል። ተራራው ያቃጥላል፣ ይነዳል፣ ይጋያል። የጠላት ባለ 50 ካሊበር መትረየሶች ከየተራራው ጫፍ ይንተከተካሉ፣ ያስካካሉ፣ ጸረ አውሮፕላኑን ያደበላልቁታል። ቢ-10 ጸረ ታንክ መሳሪያዎች ይተኮሳሉ። የእጅ ቦምቦችና ፈንጂዎች እንደ ነጎድጓድ ይጮኋሉ። ሰዓቱ ደረሰ። ባልደረባችን የአስር አለቃ ዳምጤ መሳሪያዎቹን በድምፅ እየለየ ያመለክተኝ ነበር። መድፍ፣ ቦምብ፣ ፈንጂ፣ ሞርታር፣ ጸረ ታንክ፣ ጸረ አውሮፕላን፣ አርሶጂ፣ ዶሽካ፣ ሶቲ፣ አርዙ 23፣ ቢኤም ወዘተ። ካሜራችንን አንድ ምቹ ቦታ ላይ ጠምደን ነበር። ፊልሙ ይዞራል። እንዴት ነው? አላሸብር። እስካሁን ጥሩ ነው። ተራራው ጥሩ ሆኖ ይታያል። ግን ለመጠጋት እንዴት ነው የምንችለው? አልኩት። ለመጠጋት ፈጽሞ አትችሉ። እንኳን ለእናንተ ለወታደሩ አስቸጋሪ ነው። የሞት ተራራ ነው አለኝ የአስር አለቃ ዳምጤ። ከዚህ በኋላ ምንድን ነው የሚሆነው? አልኩት። እንግዲህ የቀይምቡት ጦር ግዳጅ ተቃርቧል። አሁን መሀል ለመሀል ወደ ተራራው እየተጠጉ ናቸው። ጊዜው ሲደርስ ከ11ኛ ብርጌድ በስተጀርባ ድንገት በመዞር በግራ በኩል ሰብረው ለመውጣት ነው የተዘጋጁት። በዚያ በኩል ግድለቱ ቀጥተኛ ስለሆነ አስቸጋሪ አይሆንባቸውም ወይ? የተመረጠውን በዚህ ምክንያት ነው። እንዴት? ለምን? በዚያ በኩል ይመጡብናል ብለው አያስቡም ተብሎ ስለታሰበ ነው። እስኪ ተስፋ እናድርግ
ከምሳ ስምንተኛና ከምሳ አንደኛ የጠላት ብርጌዶች የተውጣጣ አንደኛና ሶስተኛ ሻለቃ ጠንካራ ኃይል ከፍተኛ ነጥብ 1702 ላይ መሽጎ የሚተባበቅ መሆኑ ታውቋል። ትኩረታቸው መሐል መሐል ሰንጥቆ በሚመጣው ቀዳሚ ጦርና ተደራቢና ደጀን ጦር ላይ መሆኑን ከኢላማቸው ለመረዳት ይቻል ነበር። የተፈለገውም ይህ ነበር። ተራራውን በከባድ መሳሪያና በተዋጊ አውሮፕላኖች የመደብደቡ ሥራ ቀጥሏል። ዓለም ተደበላልቋል። የሚሰማው የተኩስ ድምፅ እብዶች ተሰባስበው በምጽአተ መድረክ ላይ እንደሚጫወቱት ሙዚቃ ነበር። በተዋጊ አውሮፕላኖች የታጀቡ ትልልቅ አውሮፕላኖች መጥተው ተራራው ላይ ፓራ ኮማንዶዎችን በጃንጥላ ያወርዱ ጀመር። የጠላት ተኩስ በረከተ። ልቤ ተጎኑ ነበር። ጦሩ ከሚተኮሰው ጥይት ይልቅ በወኔ የሚያሰማው የውጊያ ጩኸት ይበልጥ የሚያስፈራና የሚያስበረግግ ነበር። ከንቲባ ደርሸበታለሁ፣ ግን ተመለስ አላልኩትም። ቀይ ሙጦችን ተከትለን ጋራውን እንቧጥጥ ጀመር። የድንጋይ ናዳ ግራና ቀኛችን ይበራል። ፈንጅና ቦምብ ምድሪቱን ያናውጣል። የጠላት መትረየስ ያለማቋረጥ ይንተከተካል፣ ይንፈቀፈቃል። ጠላት ነቅቶ ወደ ቀይ ምቡጦች አቅጣጫ ዞሮ ነበር፣ ግን ቀይ ምቡጦች የእጅ ቦምብ እንደጨበጡ ከጠላት ምሽጎች እየዘለሉ መግባት ጀምረዋል። የፈንጂ ጢስና የባሩድ ሽታ ያፍናል፣ ያስለቅሳል። ከአንድ በኩል ያለማቋረጥ እየተንፈቀፈቀ አላራምድ ያለ የጠላት መትረየስ ነበር። የተኩሱ ሩምታ ይረጭበታል፣ የቦምብ ጋጋታ ይወርድበታል፣ ግን መትረየሱ ላንቃውን አይዘጋም። መረማመጃ በር ዘግቶ ዝም ብሎ ይንጣጣል። አንድ ቀይ ምቡጥ እንደ ነብር እያደባና በደረቱ መሬት ይዞ የሞት ላንቃውን ወደማይዘጋው የጠላት መትረየስ ሲሳብ ድንገት አየሁትና ትንፋሼን ውጬ ዝም አልኩ። ከንቲባም እንዲሁ አይቶት ኖሮ ቀጥሎ የሚሆነውን ነገር በውል ለማየት ጓጉቶ ሳይሆን አይቀርም አንገቱን ቀና አደረገ። አብዳሃል እንዴ? መሬት ያዝ አልኩት። ዞር ሲል በአፉ ደም ሲወጣ አየሁ። ከንቲባ ብዬ ጮኩ። አልሰማኝም። የጠላት መትረየስ ወደሚንጣጣበት አቅጣጫ ቴፑን እንደያዘ በረረ። በዚያኑ ጊዜ ወደ መትረየሱ ይሳብ የነበረው ቀይ ምቡጥ በደረቱ እንደተኛ አንድ ቦምብ ከወረወረ በኋላ እንደ ነብር ዘሎ መትረየሱ ተጠምዶበት ወደ ነበረው ምሽግ ገባ። ከንቲባ መሃል መንገድ ሲደርስ ወደቀ። ከተኛሁበት ተነስቼ ወደ ከንቲባ ሮጥኩ። ከንቲባ ከንቲባ! አይሰማኝም። ጸጥ ብሎ ቀርቷል። ወዙ እንዳለ ነበር። የምጸት ሳቅ የሚስቅብኝ መስሎ ታየኝ። አንገቱ ላይ ተጠምጥም የሳምኩት እና እንዳበደ ሰው ተነስቼ መትረየሱ የሞት ላንቃውን ይከፍትበት ወደ ነበረው ምሽግ ሮጥኩ። የመትረየሱ ላንቃ በመዘጋቱ ቀይ ምቡጦች ሆ ብለው ወደ መጨረሻ ግባቸው መረማመጥ ጀምረዋል። እንደ ሮጥኩ ሄጄ ከምሽጉ ገባሁ። መትረየሱና ተኳሹ በቦምብ ጋይተዋል። ቀይ ምቡጡ የሌላውን ጠላት ጉሮሮ እንዳነቀ ወድቋል። ከመትረየሱ ኋላ ጋይቶ የወደቀው ጠላት እግረ ቆራጣ ነበር። የቀይ ምቡጡን ክላሽ አነሳሁና የጠላት ሬሳዎችን ወደ ላይ እየተንጠራራሁና እየጮኩ በሳንጃ ወጋሁ ወጋሁ እስከሚበቃኝ ድረስ እና ቁጭ ብዬ ማልቀስ ጀመርኩ። እንደ ሞተ ሰው ሆኜ ነበር በሙታን መካከል የምዘዋወረው። ግንባሩ በጥይት ተነድሎ የወደቀ፣ ሰውነቱ እንደ ወንፊት በጥይት ተበሳስቶ የተዘረረ፣ ጭንቅላቱ ተቆርጦ ከላዩ ላይ የበረረ፣ እጅና እግሩን አጥቶ የተንጋለለ፣ የተሰበረ የጋየ ምሽግ፣ ደሙን እያዘራ ስለ ወንድ ልጅ ውሃ ባካችሁ እያለ ጠብታ ውሃ የሚለምን በሞትና በመኖር ስቃይ መሃል ተይዞ ባካችሁ ስለ ወንድ ልጅ አትለፉኝ፣ ጨርሱኝ፣ ለነፍስ ሆናቸዋለሁ እያለ የሚማጠን ድምፅ፣ እዚህም እዚያም ሰውነታቸው በታላቅ ፍርሃት የሚርበደበድ አንገታቸውን የደፉ ምርኮኞች፣ በገሃነብ አዳራሽ ውስጥ እንደ መዘዋወር ነበር። የጠላት ወገን የሞተው ሞቶ፣ የቆሰለው ቆስሎ፣ የተማረከው ተማርኮ፣ የተቀረው ትጥቁን እንዳለ ጥሎ ፈርጥጧል።
ካሜራችን ወዲህና ወዲያ ይሮጥ ነበር። ከፍተኛ ነጥብ 1702 በቀይም ቡድ ቁጥጥር ስር ቢውልም አልፎ አልፎ ተኩስ ይሰማል። ስለ ታሪክ ምንም ደንታ አልነበረኝ። የሰው ልጅ ስቃይ ታሪክ ምን ይሆናል? ታሪክነቱ ምኑ ላይ ነው? ጭንቅላቴ ዝም ብሎ ይዋኝ ነበር። ጥላቻ ብቻ ነበር ልቤን የሞላው። እና ቀይም ቡጦች ለምርኮኞች ደረቅ ራሽንና ውሃ ሲሰጡ፣ የቆሰለውን ሲያክሙና አይዞህ እያሉ ሲያጽናኑ ተመልክቼ በንዴትና በጥላቻ እነዚህን የታሪክ ድቃላዎች ለምን አትሏቸው በማለት ጮኩባቸው። ትዕዛዜን የሚቀበል ወይም የሚሰማኝ ሰው አልነበረም። ያበድኩ መስያቸው ሳይሆን አይቀርም ሁሉም በመገረም ዝም ብለው ይመለከቱኝ ነበር። ምን ታዩኛላችሁ ጅሎች? እውነቴን ነው። እነዚህ የታሪክ ዲቃላዎች ከጥቂት ደቂቃዎች በፊት ያለምንም ርኅራኄ በጭካኔ ሲጨፈጭፉን የነበሩ አውሬዎች ናቸው። እኛ ለእነሱ ሰዎች አይደለንም፣ የማናስብ አድዮች ወይም ጥሬ ስጋ የሚጎምዱ ሎሌዎች ነን። ለእነሱ እኛ አሁንም ቅኝ ገዢዎችና ወራሪዎች ነን። በእነሱ ግምት እኛ እንኳን ሌላውን ራሳችንንም ለማስተዳደር የማንችል አህዮች ነን። እድል ካገኙ አይምሩንም፣ ጨካኝ አውሬዎች ናቸው እያልኩ ስጮ አንድ ሰው ትከሻዬን ይዞ ወደ ኋላ ጎተተኝ። ኮሎኔል ታሪኩ ነበር። አይዞ አለኝ። ምን አይዞ ትለኛለህ? በላቸው። እሺ ጸጋዬ፣ አይዞ። ይሄ ጦርነት ነው። ስህተቱ የእነዚህ ምስኪን ሰዎች አይደለም፣ ያለመታደል ሆኖ ነው እንጂ በሌላ ጊዜና ሁኔታ ከእነዚህ ሰዎች ጋር እንደ ወንድማማች አብረን እንስቅና እንጫወት ነበር በማለት ሊያጽናናኝ ሲሞክር ከምርኮኞቹ መካከል አንዱ የተሰጠውን ደረቅ ራሽን አንድ ቀይም ቡት ፊት ላይ በድፍረት ወርውሮ ሊያንቀው ተነሳ። ኮሎኔል ታሪኩ እኔን ለቀቀኝና ሄዶ ምንድን ነው አለው። አንተ ነፃ አታወጣኝም። ታዲያ ማን ነው ነፃ የሚያወጣ? ፔትሮ ዶላር መጥቶ ነፃ እስከሚያወጣው ይጠብቅ በለው አልኩኝ። ሻዕቢያ ለዘላለም ትኑር አለ ሌላው ምርኮኛ በታላቅ ቁጣ። ሻዕቢያ ትውደም ብሎ ቀጠለና ይሄ ሰው እኛን አይወክለንም። ከጥቂት ጊዜ በፊት በኋላ በጥይት እየደበደበን ሲያዋጋን የነበረ አረመኔ ነው። ኑሯችን ከኋላችን እሳት ከፊታችን እሳት ነበር። አሁን ነፃ ወጥተናል ወንድሞቼ፣ ነፃ ወጥተናል አለና እምባውን ዱብ ዱብ አደረገ። ኮሎኔል ታሪኩ ወደ ደንፊው ምርኮኛ መለስ ብሎ ይህን ሰው ፈትሸው በማለት የመቶ አለቃ ጋሻ ጠናን አዘዘው። ጋሻ ጠና እንደታዘዘው ምርኮኛውን ሊፈትሽ ጠጋ ሲለው መሳሪያውን ለመቀማት ይታገለው ጀመር። ኮሎኔል ታሪኩ ራመድ ብሎ በግራ እጁ አንቆ ያዘውና አትሞትም፣ ይህቺ ምድር ከወንበዴዎች ነፃ መውጣቷን ሳታይ አትሞትም፣ ውሰዱት ይህን ወስላታ አለ። ወንበዴው አልተበገረም። ኮሎኔል ታሪኩን ፊቱ ላይ ተፋበት። ታሪኩ አልተናደደም። ለጥቂት ሴኮንዶች ዝም ብሎ ተመለከተው። በግራ እጁ ወደ እሱ ሳብ አደረገውና ግንባሩ ላይ ሳመው እና ሽጉጡን መዞ እዚያው ግንባሩ ላይ በአንድ ጥይት ነድሎ ጣለው። ሌሎቹን ምርኮኞች ብርክ ያዛቸው። መቆም ስላቃታቸው ወደቁ። ከፊቴ ውሰዷቸው አለ ኮሎኔል ታሪኩ። ተመቶ የወደቀው ወንበዴ የጓድ መሪ ነበር። ኪሱ ሲፈተሽ አንድ ቁራጭ ወረቀት ተገኘች። አጭር መመሪያ ተጽፎበታል። መመሪያው አስመራ በአስቸኳይ ሄደ ለስዕላይ በራሂ ሪፖርት አድርግ፣ ፓራዲዞ ቡና ቤት ታገኘዋለህ እና ኦሮማ የሚለውን ኮድ አስታውስ ይላል። ኮዱ በመመሪያው ላይ አልተገለጸም። ብዙ ገንዘብ በኪሱ ይዞ ነበር። ኦሮማይ ኦሮማይ የሚለው ቃል ጭንቅላቴን መታኝ። ኮሎኔል በትሩ ተሰማ ስለ ኦሮማይ የጠየቀኝ ጥያቄ ትዝ አለኝ። የሰውየው መገደል ቢጸጽተኝም ምንም ማድረግ አልተቻለም። ሞቱን የፈለገበት ምክንያት አሁን ገባኝ እና ሬሳውን ረገምኩ። ቢሆንም የስዕላይ በራሂን ማንነት በማወቄ ደስ አለኝ። ስዕላይ በራሂ እጉያችን ውስጥ ገረመኝ። የኮሎኔል በትሩ ጥርጣሬ አስደነቀኝ። አሮጌ ቀበሮ፣ ብዙ ቀይም ቡጦች ብናጣም ድሉ የኛ ሆኗል። ከንቲባ አንዱ ቀይም ቡጥ ነበር። የከንቲባን ሞት መቀበል ወይም ማመን አልቻልኩም።
በቅርብ የሚያውቁትና የሚወዱት ሰው ሲሞት ማመን ያስቸግራል። ትዝታው አይሞትም። በዚያን ዕለት 900 የጠላት ሬሳ ተቆጠረ። በቦምብ ከጋዩት ሌላ አያሌ መሳሪያዎች በወገን ጦር እጅ ገቡ። የቀይምቡት ዘመቻ አርማ ከከፍታ ነጥብ 1702 ላይ ሲተከል የነበረው ስሜት እጅግ አድርጎ ልብ የሚነካ ነበር። ለወደቁት የቀይምቡት ጀግኖች እሩምታ ተተኮሰ፣ የህሊና ጸሎትም ተደረገላቸው። ሁሉም የሞቱት የጀግና ሞት ነበር። አብዛኛዎቹ የሞቱት የእጅ ቦምብ እንደጨበጡ ጠላት ምሽግ ውስጥ ዘሎ በመግባት ነበር። ብቻውን የወደቀ አንድም የቀይምቡት ጀግና አላየሁም። የጠላት አንገት አንቀው የወደቁ ብቻ ነበሩ። ጓዶቻቸው ወደፊት እንዲራመዱ መስዋዕት የሆኑ ነበሩ። ኮሎኔል ታሪኩ ለቀይምቡት ዘመቻ አርማ ወታደራዊ ሰላምታ በሚሰጥበት ጊዜ እንባው ጉንጮቹን አቋርጦ ጫካ ከመሰለው ጢም ውስጥ ገብቶ ሲጠፋ ይታይ ነበር። ጀንበሯ አቆልቁላለች፣ ሮራ ጸሊም ጠቁሯል፣ ሰማዩ በሺህ ቀለማት አሸብርቆ ቀልቷል። አድሆባ ሸለቆ ላይ ፀሐይ ስትጠልቅ ማየት ሌላው የተፈጥሮ ትንግርትና ተአምር ነበር። ይገርማል፣ የሰው ልጅ የመኖር ናፍቆት እንዲያድርበት ተፈጥሮ ዘላለም እንደጋበዘችው ትኖራለች። የተረፍነው ጥሪዋን ተቀብለን በደም የያዝነውን የውጊያ ወረዳ ማጠናከር ጀምረን ነበር። ሥራው ብዙ ጥረት አልጠየቀም። ተጠናክሮ የቆየውን የጠላት ምሽግ በይበልጥ የማጠናከር ሥራ ነበር። ቲክሲ ወደሚገኘው የወገን ማዘዣ ነጥብ ተመልሼ እዚያ እንዳድር ኮሎኔል ታሪኩ ጠይቆኝ ነበር፣ ግን ሐሳቡን አልተቀበልኩትም። ለምንድን ነው እንዳንዳንዳችሁ ማትቆጥረኝ? በማለት ይሁን አንዳችነ በማለት ተወኝ። እንኳን ደስ ያለ አልኩት። አስደናቂ ድል ነው፣ ግን ድሉ የቀይምቡጦች ብቻ አይደለም፣ ከጥሩ ቅንብርና ዕቅድ የተገኘ የጋራ ድል ነው አለኝ። ልክ ነበር። አሁን ሳስበው እቅዱና ቅንብሩ በጣም የሚያስደንቅና የሚያስመሰግን ነበር። ቀጠለና ግን አሁን አንድ ችግር ይታየኛል አለኝ። ምን? ጠላት ድንገት ሆኖበት ነው እንጂ ይሄን ነጥብ በቀላሉ አይለቅም ነበር። አሁንም ተስፋ ቆርጦ አይቀርም። ይሄ ነጥብ ከተያዘ ሌሎችም ነጥቦች አንድ ባንድ ይወድቃሉ። የናቅፋ በር ተከፈተ ማለት ነው። እንደምታየው ናቅፋ ከዚህ ነጥብ በስተጀርባ ናት። ስለዚህ ጠላት ያለ የሌለ ኃይሉን አሰባስቦ መልሶ የማጥቃት እርምጃ የሚወስድ መሆኑ የማይቀር ነገር ነው። ፈጥነን በመነቃነቅ ድሉን ካላሰፋን ኋላ ችግር ይገጥመናል። ታዲያ ችግሩ ምንድን ነው? ፍጥነትና የሰው ኃይል። እኛ የሽምቅ ተዋጊዎች ፍጥነት የለንም። በዚህ ላይ ደግሞ አንዳንድ ኃይሎቻችን ልምድ ያንሳቸዋል። አሁን ወሳኙ ነገር ፍጥነት ነው። ለናቅፋ መንደርደሪያና መሸጋገሪያ ድልድይ የሆነው ከፍታ ነጥብ 1702 በመያዙ የ17ኛ ክፍለ ጦር ዋስትና የሆነው የግራ ክንፍ 11ኛ ብርጌድ በሁለተኛው ቀን ወደ ከፍታ ነጥቦችን 1521፣ 1527፣ 1590 በአንድ ምዕራፍ አጥቅቶ ለመያዝ ተነቃነቀ። በ1807 ሰዓት እነዚህ ነጥቦች በሙሉ በወገን ጦር እጅ የወደቁ መሆናቸውን በታላቅ ደስታ ሰማን። ከእንግዲህ የናቅፋ መውደቅ የጊዜ ጉዳይ ነበር። ጋቤጣዎቻችንን እያጋጨን የፈላ ሚሊ ድራፍት ስንጠጣ መሸን። ከአሁኑ ስለ ናቅፋ ማለም ጀምሬ ነበር። ናቅፋ ካለንበት ከሰባት ኪሎ ሜትር በላይ አትርቅም። አጠቃላዩ የድል ምስራች ደውል ሲደወል ይሰማኝ ነበር። አንዱ ቀን ሄደ፣ ሌላው ቀን መጣ። ከአንድ የድንጋይ ጥላ ስር ቁጭ ብዬ ማስታወሻዬን እየተመለከትኩ ሳስተካክል ከከፍታ ነጥብ 1702 በስተቀኝ ድንገት ከባድ ተኩስ ተከፈተ። ድብልቅልቁ የወጣ የከባድ መሳሪያዎች ተኩስ ነበር። ምን ይሆን እያልኩ ሳስብ ኮሎኔል ታሪኩ ረዳቱን ልኮ አስጠራኝ። ናቅፋ ለመግባት የሚደረገው የማጥቃት እርምጃ የተጀመረ መስሎኝ ደስ ብሎኝ ነበር፣ ግን የታሪኩን ፊት ሳይ አድሮብኝ የነበረው የደስታ ስሜት እንደ በጋጉም ከውስጤ በኖ ጠፋ። ምንድን ነው አልኩት። ከፍታ ነጥብ 1702 ለቀን መውጣት አለብን ብሎኝ የእጅ ሰዓቱን ተመለከተና ልክ በ1800 ሰዓት አለኝ። ትቀልዳለህ? ትእዛዝ ነው አለኝ። ግን ለምን? ምን መጣ? ሁኔታውን ረጋ ብሎ አስረዳኝ። ጠላት ያለ የሌለ ኃይሉን አሰባስቦ በመስበቅና ቢ10 ጸረ ታንክ 120 እና 82 ሚሊሜትር ሞርታሮች ወደፊት በማቅረብ እንዲሁም መድፍና ታንክ በርቀት በመጠቀም
19ኛ ብርጌድ ይዞት የነበረውን ከፍታ ነጥብ 17:55 ሰብሮ በመግባት አስለቅቋል። ከፍታ ነጥብ 17:55 ጠላት እጅ ተመልሶ ከወደቀ ከፍታ ነጥብ 17:02 በግራ ክንፍ በኩል ክፉኛ ስለሚጋለጥ ለመከላከል እጅግ ያስቸግራል። እንዲያውም ለመከላከል አይቻልም። የመከላከሉን ኃይል ለማጠናከር እንዳይቻል ደግሞ አጎራባች ኃይሎች ስለዘገዩ በወቅቱ አይደርሱም። ሌላ አዲስ ተዋጊ ኃይል ለማሰለፍ የጊዜው ሁኔታ አልፈቀደም። በመካሄድ ላይ ያለው ውጊያ የወገንና የጠላት ጦር በጠባብ ወረዳ ላይ የተሰባጠረበት ሁኔታ ስለሆነ በተዋጊ አውሮፕላኖችም ሆነ በከባድ መሳሪያዎች ለመጠቀም አላመቸም። በዚህ ላይ ውጊያ የሚደረግባቸው ወረዳዎች ሁሉ በጣም ጠባብ ስለሆኑ አሁን ተጨማሪ የሰው ኃይል ቢገኝም እንደ ልብ ማሰለፍ ያስቸግራል። ሌላው ችግር ጠላት ያደረገው የተጠናከረ ዝግጅት ነበር። ጠላት የወገንን ጦር ንቅናቄና አሰላለፍ በሚገባ ያውቃል። በቂ መረጃ አለው። የመረጃ ምንጫቸው ካልተዘጋ የወገን ጦር በጦር ሜዳ የሚያደርገው ፍልሚያ ሊሰምር አይችልም። ስለዚህ ለጊዜው ያለው አማራጭ የተያዙትን ወታደራዊ መሬቶች ለቆ ወደ ኋላ ማፈግፈግ ወይም በጠላት ተቆርጦና ተከቦ እየተዋጉ ማለቅ ወይም እጅ መስጠት ብቻ ነው። እውነት ግን ነው አልኩት። ይሄው ነው አለኝና በሬዲዮ መገናኛ በኮድ መልክ የደረሰውን አጭር ትዕዛዝ እንደገና ካነበበ በኋላ የመቶ አለቃ ጋሻ ጠናን ጠርቶ ቀይም ቡጦች ልክ በ1800 ሰዓት ነጥባቸውን ለቀው ለመውጣት እንዲዘጋጁ አዘዘው። ስትራቴጂካዊ ነጥብ ለማስለቀቅ ውድ ህይወታቸውን አሳልፈው የሰውት ቀይም ቡጦች ታዩኝ በታላቅ ንዴትና ቁጣ። ይህን ሁሉ ቀደም ብለን ለምን አላሰብንበትም ነበር? ናቅፋ ለመድረስ የቀረን 7 ኪሎ ሜትር ብቻ ነው። አሁን እነዚህን ነጥቦች መልቀቅ ምን ማለት ነው? ወይስ ወታደራዊ ቀልድ ነው? አልኩት። የለም ጸግሽ፣ የጦርነት ጨዋታ ነው። ማጥቃት እንዳለ ሁሉ ማፈግፈግም ይኖራል። የበላይ አለቆቼ የዚህን ገዢ መሬት ወሳኝነት ያውቃሉ። ለቀን እንድንወጣ የፈለጉት ለሕይወታችን ሰግተው ነው። ግን እኛ የመጣነው በፊትም በሕይወታችን ቆርጠን ነው። ለቀን መውጣት የለብንም ብሎ መልእክቱን ከኪሱ ከተተ። ደስ የሚል ፈገግታ ፊቱ ላይ ይታይ ነበር። በሐሳቡ የቆረጠ መሆኑ ያስታውቃል። ቀጠለና እኔ አልሄድም። ይሄ ተራራ የእኔ ተራራ ነው። በእጄ የተከልኩትን አርማና ቀይ ሰንደቅ በእጄ ከመንቀል ሞቴን መርጣለሁ። ለአጭር ጊዜ ከባድ ሐሳብ ዋጠኝ። ግን የማስበውን ነገር አላወቁም። ከባድ ዝምታ ብለው ይሻላል። የጋሻው ጠና ተመልሶ መምጣት ነበር ከዝምታ የቀሰቀሰኝ። በጓዶቻቸው ደም የያዙትን ነጥብ ለቆ ለመሄድ የሚፈልግ አንድም ቀይም ቡጥ እንደሌለ ለኮሎኔል ታሪኩ ነገረው። እርግጠኛ ነህ አለው። እርግጠኛ ነኝ ጓድ ኮሎኔል። እኔም ከነሱ እንደማልለይ ንገራቸው። እዚሁ እንሞታለን። የበላይ ትእዛዙት ጓድ፣ ስለ እሱ አትጨነቅ። ይህን ገዢ ወታደራዊ መሬት መልቀቅ የለብንም። እስከ መጨረሻ ሰው ድረስ እንዋጋለን። የማስረዳቱ ኃላፊነት የኔ ነው ብሎ አሰናበተውና ወደ እኔ መለስ በማለት አንተና ጓዶቼ አሁን መሄድ አለባችሁ አለኝ። ማን አለ አልኩት። ወታደራዊ ትእዛዝ ነው አለኝ። አንደኛ እኔ ወታደር አይደለሁም። ሁለተኛ ምን ነው አንተ አልተቀበልከው? ከተቀመጠበት ተነስቶ ፊቴ ሲንጎራደድ ቆየና፣ ስማኝ ጸጋዬ፣ ከበላይ የተሰጠው ትእዛዝ ልክ ነው፣ ለሕይወታችን ታስቦ ነው። ግን ይህ ገዢ መሬት ነው፣ በምንም ሁኔታ መልቀቅ የለብንም። ከዚህ ቀደም እንዳልኩ በጦር ሜዳ ምክንያትና ሎጂክ ሁል ጊዜ አይሰራም። መኖር የሰው ምኞት ነው። ግን እኛ አሁን ከሎጂክ ውጭ ሆነናል እና አሁን የእኛን አስተሳሰብ የሚለውጥ ምንም ኃይል የለም። እዚሁ ለመሞት ፈልገናል እና እዚሁ እንሞታለን። እኔም አልኩት፣ እንድትሄድ የምፈልግበት ሁለት ምክንያቶች አሉኝ። ምንና ምን? አንድ፣ እዚህ ብትቀር ማን ታሪካችንን ያቀርብልናል? ታሪክ ገደል አባቱ ይግባ። ሁለት፣ የምታደርስልኝ የግል መልእክት አለኝ። ምን? የታሸገ ኤንቨሎፕ ከደረት ኪሱ አውጥቶ ሰጠኝና መልእክቱ ምንና ለማን እንደሆነ አልነግርህም። በሕይወት ከተገናኘን መልሰን ትሰጠኛለን። ካልሆነም ኤንቨሎፑን ከፍተህ ምን እንደሆነ ካየ በኋላ ለሚመለከተው መልእክቱን ታደርስልኛለህ። ይህችን ውለታ አድርግልኝ
ብሎ እጅን ጨብጦ ያዘና መልክቱ ቆም ነገር ኖሮት አይደለም እንደውነት ከሆነ ጅልነት ነው ግን ዋናው ነገር ያንተና የጓዶች መሞት ጥቅም የለው የምትጽፏቸውና የምትናገሯቸው ነገሮች የምትታተሟቸው ፎቶግራፎችና የምታሳዩአቸው ፊልሞች ለአሁኑ ብቻ ሳይሆን ለመጪውም ትውልድ ይጠቅማሉ ትምህርት ይሆናሉ በማለት እንደነሄድ ሲያግባባኝ ከቆየ በኋላ በመጨረሻ እንቢ ብትልም በግድ ሰደሃለሁ እውነቴን ነው ምንም ቢሆን ኃላፊነት ይሰማኛል ቀልዱን አልነበረም የምሩን እንደሆነ ፊቱ ይናገር ነበር ለምን ለታሪክ በግድም ሆነ በውድ መሄድ ነበረብኝ የግል መልእክቱን እንዳደርስለት የጣለብኝ ኃላፊነትና አደራ በጣም ከብዶኝ ነበር 18:00 ሰዓት ከመድረሱ በፊት ቀይም ቡጦችን ከተሰነባበትን በኋላ ወደ ቲክሲ ለመሄድ ተነሳን እንባይን ቋጥሬ ለመያዝ አልቻልኩም ኮሎኔል ታሪኩ በመጨረሻ ስሞ ከተሰናበተኝ በኋላ የሜዳ መነጽሩን ካንገቱ ላይ አውልቆ ሰጠኝ ምን ያደርግልኛል ከእንግዲህ ምን ይጠቅመኛል ጠላት ወደ እኔ ነው እንጂ የሚመጣው እኔ ወደ እሱ አልሄድም ባይሆን ከሩቅ እንድታየኝ ይረዳሃል ሩቅይበት ቻው ብሎ እንደለመደው በጣቶቹ የድል ምልክት አሳየኝ ትዝ ብሎኝ ከተገደለው ወንበዴ ላይ የተወሰደውን መመሪያ እንዲሰጠኝ ጠየቅኩት ምን ተሰራበታለህ ያስፈልገኝ ይሆናል ወረቀቷን ከያዘው ኮሮጆ ውስጥ አውጥቶ ሌሎችም ወረቀቶች ጨምሮ ሰጠኝ ሌሎቹ ወረቀቶች ለአዛዥ መኮንኑ የሚሰጡ ነበሩ እኔም እንደሱ በጣቶቼ የድል ምልክት አሳየሁትና በድል እንገናኛለን አልኩት በርግጥ ድል ከኛ ጋር ነው አለኝ አገላብጬ ሳምኩትና አጃቢዎቻችንን ተከትለን ቁልቁለቱን ተያያዝነው ሆዴ አላስችለኝ ስላለ ወደ ኋላ መለስ ብዬ አየሁት ቀጭን ሽንጡን ይዞ ቆሞ ሳየው ናቅፋ ተራሮች ላይ በግርማ ሞገስ የሚያንዣብብ ንስር መስሎ ነበር